እግዚአብሔር የተቧረከ ይሁን እንደምን አደራችሁ ጌታ የተቧረከ ይሁን እስቲ ፕሌጁ ን አንድ ጊዜ እንደ ሁሉ ሰው በደንብ ያየ አይመስለኝም ሁሉ ሰው እንዲያየው አንድ ጊዜ ሁላችንም ማቴዎስ ወንገል ምዕራፍ አስራ ሶስትን እያወጣን ፕሌጁን በደንብ እንድታዩት እነ ተሳስቼ ነበረ ቁጭ ብዬ ደጎሉን ኮ አለፍ ነው አለፍ ነው አርባ አምስትና አምሳውን ብቻ ነው ያየሁት ለከከላ ያለውን አምስት እና አራትን በደንብ ነበር ስለዚህ ጎሉን አልፈን እንድንሄድ ጌታ ይረዳናል ጌታ ይባርካችሁ ሁሌ አስቡን ለማለት ያህል ነው እግዚአብሔር ትልቅ ስራ በማካከላችን ጀምሯል እና በእውነት ጌታ መልካም ነው ጌታ መልካም ነው የማቴዎስ ወንጌል ምዕራፍ 13ን እናወጣለን በነገራችን ላይ ከዚህ ከፊታችን ውድ ጀምሮ ለአንድ ሶስት ሳምንት ም ፍቃድ ላይ ነን እና የቤተ ክርስቲያን መሪዎች ሽማግሌዎች ሰጥተው ሰጥተውናል እግዚአብሔር ይባርካቸው እነሱንም በጣም ነው የምናመሰግነው ስለዚህ ለረፍት ወጣ ስለምንል ካላያችሁን ደህናነን ለማለት ነው እግዚአብሔር መስገን ሁላችንም የማቴዎስ ወንጌል ምዕራፍ ሶስት እናወጣለን ሰባቱን ምሳሌዎች እንደ ጨረስን ታውቃላችሁ የመደምደሚያው ሀሳብ ግን ምዕራፍ 13 ን አብረን እንጨርሳለን ከቁጥር 53 ጀምሮ ያለውን አነባለሁ የማቴዎስ ወንጌል ምዕራፍ 13 ከቁጥር ሶስት ጀምሮ ያለውን አነባለሁ ምን ይላል እዛ ጋር ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዛ ሄደ ይላል ከጨረሰ በኋላ እነዛን ሰባቱ ምሳሌዎች ከጨረሰ በኋላ ከዛ ሄደ ወደ ገዛ አገሩ መጥቶ እስክገረሙ ድረስ በሙክራባቸው ያስተምራቸው ነበረ እንዲህም አሉ ይሄ ጥበብና ተአምራት ይህ ከወደት አገኘው ይህ የጸራቢ ልጅ አይደለምን እናቱስ ማርያም ትባል የለምን ወንድሞቹ ሳይቆብና ዮሳ ሲሚዮን ይሁዳም አይደሉምን እይቶቹ ሁሉ እኛ ዘንድ ያሉ አይደሉምን እንካስ ከ ከወዴት አገኘው ተሰናከሉበት ይላል ተሰናከሉበት ኢየሱስ ግን ነቢ ከገዛ ሀገሩ እና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ባለማመናቸው ምክንያት በዛ ብዙ ታምራትን አላደረገም ይላል ሌላ ቦታ ደግሞ በማርቆስ ላይ ሊያደርግ አልቻለም ይላል ታምራት ማድረግ ፈልጎ አልቻለም አንድ ትልቅ ሀሳብ ዛሬ ላስተላልፍላቸው የምፈልገው በዚህ ምሳሌዎቹ ባለቁበት በዚህ ጊዜ ጌታን ማክበር ኦነር ማድረግ ዝም ብሎ በቃል ብቻ ሳይሆን ከልባችን እግዚአብሔርን ማክበር እግዚአብሔር በህይወታችን ያብዛ ችላ ስሉት እንመለከታለን ሁላችንም ሁላችንም አንገቶቻችንን አድርገን አጭር ጸሎት በእውነት እንዳከብር እርዳኝ ዝም ብለን መዘመርም ብቻ አይደለም ማገልገልም ብቻ አይደለም በእውነት ከልባችን ይሄን ጌታ ወደ ነው ሕይወቱ ለእኛ ቤዛ አድርጎ የሰጠንን ጌታ ወደ ነው ሰው ያሬገንን ቤታችን የገባውን ዛሬ ለዚህ ቤት መዳን ይገባዋል ያለንን ቤታችንን የፈወሰ ህይወታችን የፈወሰ ይህንን ጌታ በኑሯችን እንድናከብረው እግዚአብሔር ይፈልጋል ዛሬ ወደ ቤተ ክርስቲያናችን መጥቷል ዛሬ በማካከላችን አለ ሃሌሉያ በኢየሱስም ጌታ እግዚአብሔር የሚፈልገው ግን ልብስ አያይም ፊት አያይም የእኛን ንስታተስ አያይም አንድ ነገር ግን ያል በሱ ፊት ለቃሉ የምንቀጠቀጥ እሱን የሚወድ ልብ ካገኘ ጌታ ከዛ ሰው ጋር አስራለ ሃሌሉያ እና ከብሪ ዘንድ ጌታ ሆይ እርዳ በተለይ ደግሞ ዛሬ ስጋ ደሙን በምንወስድበት በዚህ ጊዜ ዝም ብለን በዝልም የምናደርገው ሳይሆን ጌታ ሆይ ገብቶን የተከፈለልን ዋጋ ገብቶን የምንካፈለው ካፈለው ይሄ ጌታ እግዚአብሔር ሆይ ማይድ ይህ ጽዋው ገብቶን የተሰራልንን የመስቀል ስራ ገብቶን ሁልጊዜ ጊዜ በኑሯችን አንተን እያከበርን እግዚአብሔር ሆይ እንድናመልክ እንድትረዳን በኢየሱስ ስም እንጸልያለን የእስራኤል ቅዱስ እግዚአብሔር አምላክና አባቶ ይህንን ቃል ደግሞ አብ አሜን የጌታን ምራት ወደ መጨረሻ የምንወስድበት አላማው ይህን ቃል ሰምተን እንድንወስድ ስለፈለግኩኝ ነው የትምህርቱን አላማ እስቲ ተመልክቱ የዚህን ክፍል አላማ አብረን እንመልከት አላማ አለው የሆነ ቦታ መጽሐፍ ቅዱሳችን እንደው ዝም ብሎ ቦታ ለመሙላት ሳይሆን ጌታ የምናገርበት ቃሉ የምናገርበት አላማ ስላለው ዛሬ የምናየው የወንገል ክፍል አላማው የተለያዩ አገልጋዮች በተለያየ መንገድ ሊያስቀምጡ ትችላሉ የእግዚአብሔር ጉብኝትና በረከት ወደኛ የሚመጣው እኛ በምንጠብቀው መንገድ ብቻ አይደለም እርሱ ሊባርከን በወደደ መጠን በረከቱን ለመቀበል በሁለንተናችን ጌታን በአክብሮት የመጠበቅ አስፈላጊነትን ነው የሚያሳየን ይሄ ክፍል እኛ የምንጠብቀው ሰዎች የሚጠብቁት በት መንገድ አለ ጌታ የሚመጣበት መንገድ አለ ነገር ግን እግዚአብሔርን ከወደድ ነው እግዚአብሔርን ካከበር ነው ወገኖቸው እግዚአብሔር ቤት በኩል አንለው መንገዱን እኛ አናሳየውም እና በወቅቱ የነበሩት ሰዎች ጌታ መቀበል አልፈለጉም ታምራትም ቢያዩ ካፉ የሚወጣው የጸጋ ቃል በጣም የሚያስገርም ቢሆንም እንኳን ከመጠቀም ልክ ተሰናከሉበት ይላል እንዲያውም የባሰው ነው ከነበሩበት ሁኔታ መሰናከል ማለት በፊት ከነበሩበትም በላይ ያ ወደኋላ እንደተመለሱ ነው የምንመለከተው ጌታ መጥቶ በረከቱን ሊያፈስ መጥቶ ቤታቸው ገብቶ ሙክራባቸውስ ገብቶ ቤተ ክርስቲያናቸው ገብቶ ወገኖቼ ሆይ ሳይጠቀሙ መሄድ ምን ማለት ነው ቤተ ክርስቲያን ዛሬ መተን የእግዚአብሔር ቃል ተከፍቶ ከአፉ ሰምተን ተጠቃሚ መሆን ብቻ ሳይሆን ተሰናክለን ብነድ ምን ይባላል ምንድን ነው ይህንን ለውጥ ያመጣ ካላችው እሱን የተቀበሉበት ሁነታ ነው አላከበሩትም መከበር የምገባውን ጌታ አላከበሩትም ዛሬ በእውነት በቤታችን ጌታ ይከብድ አሜን ይሄ ማክበር የምለው ወይም ኦነር የሚለውን ነገር ከዲክሽነሪ የወሰድኩትን አንድ ነገ አብረን እንመልከት ከዛ በኋላ በውስጥ ያለውን መልእክት አስተላልፋለሁ ማክበር በእንግሊዝኛ ኦነር ማለት ዲክሽነሪው ምን ይላል ቱ ቦታ መስጠት ቦታ መስጠት ባለፈ ጊዜ ስንማር አንድ ነገር ተነጋግረን ነበረ ቦታ የሰጠንለትን ነገር ዋጋ ከፍለን እንፈልጋለን ቦታ ለሰጠንለት ነገር ተከታትለን እናገኛለን ይሄ ነገር ውድ ነው ካልን ሀገር እንቀይራለን ያንን ነገር ለማግኘት ቦታ ያልሰጠነው ነገር ግን ቤታችን ገብቶ ሳይጠቅመን ይወጣል ቱ ስቲም የሀገር ፕሬዝዳንት አሁን ብመጡ ሁላችንም የሚሰማንን ነገር ተመልከቱ ምንም ያህል ሰዎች ቢሆኑ ምንም ያህል እግዚአብሔርን ያከብራል በምንለው መንገድ ባይሄዱ ፖዚሽኑ የሚሰጣቸው ነገር አለ ብድግ ነው የምንለው በጭብጨባ ነው የምንቀበላቸው እነዚህ ሰዎች ግን የናዝሬቱ ኢየሱስ ቤታቸው ገብቶ ይህ የምናውቀው አይደለ እንዴት እንደዚህ እናቱንስ እናቀል ስ ወንድሞቹ አሉ ጌታ ምንም ነገር ሊያደርግ አልቻለም ይላል ታምራቱ አለ ዛሬም ወገኖች ሆይ ይህን ተአምራት ለመቀበል በረከቱን ለመቀበል ይህንን የእግዚአብሔር የበረከት ዝናብ ውስጥ ገብተን ለመባረቅ ከውስጣችን ጌታን ማክበር እያደረገ ያለውን ነገር ማየት እንድንችል እግዚአብሔር ይርዳል አለማክበር ደግሞ ምን ይመስላል ካላችሁ ቱ አስ ኮመን ይላል ዲክሽነሪው ቱ ኖት ቱ አስ ኮመን እንደ ተራ ነገር ማየት ቃሉን ከፍቶ ጌታ ሲናገር ከመደነቅ ይልቅ ዋው እግዚአብሔር እኮ ዛሬ ተናገረኝ ከማለት ይልቅ እንደ ቀላል ነገር የምናይ ከሆነ አቃቅር እናወጣለን እንጂ ተጠቃሚ አንሆንም እግዚአብሔርን ማክበር ብዙ የሚያገለግሉ ሰዎች አሉ እግዚአብሔርን የማያከብሩ ለምሳሌ የኤሊ ልጆች ታሪክ ልናገር ለኤሊ ልጆች ምናምን ተዎች ናቸው ይላል እግዚአብሔር ቃል አንድ ሳሙኤል ሁለት ላምብቦ እኔ ራሴ ላምብቦ አታውጡት ሰዎቹም ይላል የእግዚአብሔር ቃል ካህኑ እኮ ለእግዚአብሔር የተዘጋጀው ለእግዚአብሔር መስዋዕት ሆነው የመጣውን ሥጋ መጀመሪያን እኛን አስቀድመን አሉ ልጆቹ ይህ መጀመሪያማ እኮ ተጠብሶ ለእግዚአብሔር የሚቀርብ መስዋዕት ነው ለምን ቾኮላችሁ ሲባል አይሆንም አይሆንም አሉ መጀመሪያ ከእግዚአብሔር ይልቅ ይሄ እኮ የተቀደሰ ነገር ነው ይሄ እኮ ለእግዚአብሔር የተዘጋጀ መስዋዕት ነው ሲሏቸው ሰዎቹም የእግዚአብሔርን ቁልባን ይንቁ ነበርና ው ይንቁ ነበርና ማን እሱ ቤት ውስጥ ናቸው ያሉት ያገለግላሉ ነገር ግን እግዚአብሔርን አያከብሩም ነበረ የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረ ይላል ፖዚሽን ይዞ ልጆቹ ብቻ አይደል በአባትየውም ደግሞ የልጆቹን ችግር ያውቃል እያወቀ ግን ከእግዚአብሔር ይልቅ ልጆቹን ማክበር ፈለገ ብዙ ነገር እግዚአብሔር ይወላችሁ ቤታችን ውስጥ አስገብቶ ይሄ ያክብሮት አትቱድ ወይም ደግሞ ማንነት ከለለን ሳንጠቀም እንዳለ ትዳራችን ይሄ አጀንዳይም ባይሆን ትዳራችን ለምሳሌ ሁላችንም እንደምናው ምስቶች ሆይ ይልና እግዚአብሔር ቃል ምን ይላል ባሎቻችሁ ምን አድርጉ ነው የምለው? አክብሯቸው ነው የምለው አክብሯቸው ባል ብቻ መሆኑ ሳይሆን ክብር ከሌለ ኦነር ከሌለ እግዚአብሔር እኮ እንዴት አድርጎ ነው በዚህ በልጆች አባት በባሌ የባረከኝ ና አክብሬ መያዝ አለ አክብሬ አብሬ መኖር አለብኝ ማለት ካልቻልን የዛ በረከት ተጠቃሚ የቤቱ ነቢ የቤቱ ካህን እዛ እያለ እኛ እና ነቢ ሌላ ቦታ ልንፈልግ እንችላለን ከእግዚአብሔር ቃል ስለ ባሎች ብቻ ነው የምናገረው ወይስ አንድ ስፍራ ላንብብ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከምስቶቻችሁ ጋር በማስተዋል አብራችሁ ኑሩ ጸሎታችሁ እንዳይከለከል አብረው ደግሞ የህይወትን ጸጋ እንደሚወርሱ አድርጋችሁ ምን አድርጉ ነው የሚለው አክብሯቸው እስቲ ጮክ በሉና አክብሯቸው እንበል አሁን ይሄ የፆታ ጉዳይ ሳይሆን ባአል ምስቱን ማክበር አለበት ምስት ደግሞ ባሏን ማክበር አለባት ይህ አክብሮት የሌለበት እንደ ኮመን ነገር የምናይ ችላ ማለት ውስጥ ስንገባ ወገኖች ሆይ በረከቱ አለ ተመልካች ነው የምንሆነው እንጂ ከዛ በረከት አንካፈልም በረከትን እንዴት ነው ቆይ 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 ይሄ አክብሮት እንዴት ነው የሚገለጠው ካላችሁ የሚገለጥበትን አንድ ሶስት መንገድ ላሳያችሁ አክብሮት ለእግዚአብሔር አክብሮት ለአገልጋዮች አክብሮት ለቤተሰብ እንዴት ነው የሚገለጸው ካላችሁ አክብሮት የምገለጸው አንደኛ በቃል ነው በቃል ነው እወዳሃለሁ ስንል አክብሮት ነው በድርጊት ነው ቃል ብቻ ደግሞ አይደለም በድርጊት መገለጥ አለበት ድርጊት ብቻ ደግሞ አይደለም በሀሳባችን በልባችን ደግሞ ያለው ሀሳብ በአንድ በታችን ከምናገረው ጋር አብሮ መሄድ አለበት የጌታ ቃል ላምብብ ሳያስ 26 13 አሚ አነበዋለሁ ጌታ ይሄ ህዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛል አክብሮቱ አለ በከንፈሮቹ ያከብረኛል ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛል ቆመን እዚህ ስናሸበሽብ ቆመን እልል ስንል ቆመን ስናመሰግነው በአፍ ብቻ ነው ወይስ በልባችንም የአይነት አክብሮት አለ በሀሳባችንም ውስጥ ያ አክብሮት አለ ስለዚህ አክብሮት በቃል ይገለጻል በድርጊት ይገለጻል በሀሳባችንም ደግሞ አክብሮት ይገለጣል በዚህ እግዚአብሔር ይባርከን እስቲ ሊባርካችሁ በዚህ እግዚአብሔር ይባርካችሁ ያለ በለጸ ከንቱ ውዳሴ ነው የሚሆነው የሃይማኖት መልክ ሊኖረን ይችላል ሀይሉን ግን መቀበል አንችልም ሃይማኖት አይደለም አሁን የሚያስፈልገው ከጌታ ጋር መነካካት ከጌታ ጋር መገናኘት በጣም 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 አስፈላጊ ነገር ነው ስለዚህ ምን ማለታችን ነው አሁን ተጨባጭ ለማድረግ ሶስት ሶስት አቅጣጫዎችን ላሳያችሁ ከዚህ አሁን ካነበብኩት ክፍል ውስጥ የመጀመሪያው ጌታን ማክበር የሚለውን እንድታዩ ይፈልጋሉ ጌታን ማክበር እዚ ጋር ምንድን ነው ቅድም ያየነው ነገር ጌታን ማክበር ችግሩ የት ጋር ነው ያለው ካላችሁ ኢየሱስ ክርስቶስ ወደ ሙክራብ ገባ በነገራችን ላይ በነገራችን ላይ ከወንገል ክፍሎች ውስጥ ሁለት በጣም በጣም ዋና ነገሮች የመጀመሪያው ዮሐንስ ወንገል ምዕራፍ ሁለት ላይ ስታዩ ኢየሱስ ክርስቶስ ወደ ቤተ መቅደስ ገባ ይላል ከዛ በኋላ ቤተ መቅደስ ውስጥ ይሸጥ ነበረ ይለወጥ ነበረ ንግድ ነበረ ጅራፍ ይዞ አባረራቸው ይላል የአባትን ቤት ወንበደው አሻረጋችሁ ብሎ በጅራፍ አባረራቸው ይሄ ነገር የሆነው ግን አንድ ጊዜ ብቻ አይደለም ወደ ማቴዎስ ወንጌል ምዕራፍ 22 ላይ ደግሞ መጨረሻ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ ሄደ ይላል በነዛ 3 አመታት እንደገና ቦታው ሞልቶ ጠበቀው አሁንም ደግሞ ጌታ ኢየሱስ ክርስቶስ እነዛ ሻጭና ለዋጮችን ከዛ ከቤተ መቅደስ ውስጥ እንዳወጣቸው እንመለከት ስለዚህ ወንገል ላይ ሁለት ጊዜ ቤተ መቅደስ እንደሄደ ለዋጮችን ነጋዴዎችን ሁለት ጊዜ እንዳወጣ እንመለከታለን በወንገል ላይ ደግሞ አሁን የምናየው ጌታ ኢየሱስ ክርስቶስ ሁለት ጊዜ ወደ ገዛ ከተማ ወደ ናዝረት እንደሄደ ነው የምንመለከተው የመጀመሪያ ጊዜ የሄደ ጊዜ ታውቃላቸው ወደ ሙኩራብ መጣ የእሳያስን መጽሐፍ ሰጡት ይላል ሉቃስ ምዕራፍ አራት ላይ የኢሳያስን መጽሐፍ ሰጡት በአይናቸው ፊት ተረተረ ማንበብ ጀመረ ኢሳይያስ አንድ ላይ ያለውን የእግዚአብሔርን ቃል የምናገረውን ከተናገረ በኋላ ይሄ እኮ ዛሬ በጆሮአችሁ ተፈጸመ ብሎ መጽሐፉን ሰጥቷቸው ተቀመጠ ይላል የዛን ጊዜ ምን አሉት ይሄ የኛው ሰፈር ሰው አይደለም ወይ አሉ ይሄ አንድ ስል ነው ታሪኩን ስታዩ አሁን ዛሬ ያነበው ነው ማቴዎስ 13 ላይ ስታዩ ተመሳሳይ ታሪኮች አይደሉም የሆነበት ቦታ ያ ነው አትቱዳቸው ያ ነው ነገር ግን እዛ ጋር የተቀበለው መጽሐፍ ያነበበው ነገር ሳይሆን ይሄ ሌላ ሌላ ነገር እንደሆነ እንመለከታለን በጣም በቁጥር ብዙ የሆኑ ሰዎች ይከተሉት ነበርና ምሳሌዎቹም ተናግረው ከጨረሰ በኋላ ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ ሄደና ይሄንን ነገር ተናገረ ወልካም በፊት አገልግሎት ስትጀምር ጥያቄ ተፈጥሮብን ነበር አሁን ግን የውራይን በርቷል የዲዳ ጆሮ ተከፍቷል የሞተ ሰው ተነስቷል በእጅ ብዙ ነገር ብዙ አስተምረሃል አሁን ደግሞ ወደ ናዝሬት መጥተሃል ትላንትና ያመለጠን ያይድል አሁን እንዲያመልጠን አንፈልግም ብሎ አይደለም የተቀበሉት አያችሁ ቫልዩ ሳይሆን ያደረጉት እንደ ኮመን ሰው እንደ ተራ ሰው እንደ ራሳቸው አድርጎ አዩት ይሄ ጥበብና ተአምራት አሉት ይሄ ከወዴት አገኘው ይሄ ጸራቢ ልጅ አይደለምን እናቱ ማርያም ትባል የለምን ወንድሞቹ ስና ያዕቆብ አይደሉምን ተሰናከሉበት ኢየሱስ ግን እንደዚህ አለ ነቢይ በገዛ ሀገሩ በስተቀር ሳይከበር አይቀርም ሌላ ቦታ ሲሄድ እከበራለሁ ወልካም ነው የሚሉ አቤት ቤታችን ውስጥ ያለ በረከት ወልካም ባለ ማለት ያለፈት አቤት አጠገባችን ያለ የእግዚአብሔር በረከት አይናችን ስላልበራ ስላላየ ነው ስላልተቀበል ነው እንደሚገባ ቆጥረን ስላልወሰድ ነው የቀረብን ስንት ነገር ይኖር ይሆን ዛሬ የአይን መብራት ይሁንልን በእውነት ከልበ ነው የሚለው ጌታን ማክበር ወደሚለው እንመልስ ይህንን ታሪክ በጣም እንድታዩ ፈልጋለሁ አንድ ቀን ጌታ ያስተምር ነበረ ይላል የጌታ ቃል ከገሊላ ከይሁዳ መንደሮች ሁሉ ከኢየሩሳሌም ወጥተው የነበሩ ፈሪሳውያን የሕግ መምራን ይቀመጡ ነበረ እርሱም እንደሚፈውስ የጌታ ኃይል ሆነለት አቤት ጌታ ራሱ እንዲፈውስ የጌታ ኃይል ሆነለት ምን ማለት ነው የፈውስ አይነት ስፍር ቁጥር የሌለው እግዚአብሔር በረከት ጋባ ማለት ነው እዛ ሙክራብ ውስጥ ጋባ ማለት ነው እዚህ ከተማ ውስጥ የሚገርማችሁ ነገር ይሄም በጣም አስተውሉ የእግዚአብሔር ሀይል በመካከላቸው ቢሆንም አልተጠቀሙ ሆነ ይላል እኮ እጁ በላው ላይ ነበር በረከቱ አለ የእግዚአብሔር ክብር አለ ነገር ግን የሚፈወስ የሚጠቀም የሚባረክ የሚነሳ የሚበረታ ከዛ የተነሳ እግዚአብሔር ጎበኘኝ የሚል ሰው አልነበረም ከዛ በኋላ ይገርማቸዋል አትቱዳቸውን ሁሉ ያውቃል ጌታ እነሱ ሳይጠቀሙ እነሱ ሳይጠቀሙ አራት ሰዎች ጓደኛላቸው ሽባ የሆነ ጓደኛላቸው እኮ የናዝሬቱ ኢየሱስ ይፈውሳል ደግሞ ዛሬ በዚህ ቦታ ነው አገልግሎት ያለው ለምን ይህንን ዘመዳችንን ይዘን እሱ ፊት ለምን አንጥልም አሉ ይዘው ሲመጡ የሚገርማችሁ ነገር ቤቱ ጥም ብሎ ሞልቷል ቤት በኩል ያስገቡት በምን አይነት ሰዎች ነው ቤቱ ጥም ብሎ ይሞላል ጌታን እንደ ጌትነቱ በማያመልኩት ሰዎች ነው አቃቅር በሚያወጡ ሰዎች ነው የሞላው ስፍረ በማይሰጡ ሰዎች ነው የሞላው የጌታ ሀይል አለ ነገር ግን አንዳቸውም አልተጠቀሙ እነዚህ ሰዎች ግን ከሩቅ መጡ ምገቡበትም ቦታ ሲያጡ ጣራ ነድለው ኢየሱስ ይፈውሳል ብለው ይሄውላቸው የሄዱበትም መንገድ አክብሮት የሚያመጣውን ነገር አፕሪሽን የሚያመጣውን ነገር እግዚአብሔር ያመጣልንን በረከት የማየት ውጤት ቫሉ ሲያደርጉት እንመለከታለን ጣራ ነድለው እፊቱ አደረጉ እምገርማችሁ ነገር ጌታ ሁሉ ነገር ስለሚያውቅ ሽባውን አልፈወሰውም አይደለም አልፈወሰው መጀመሪያ የሰዎችን ልብ ውስጣቸው ያለው ሐሳባቸው ሚያወጡትን የሚያወርዱትን ሁሉ ስለ ነበረ አንተ ሰው ኃጢአቴ ተሰረየልህ አለው ወዲያው ምን አሉ ቁጥር አንድ ላይ ጻፎችና ፈሪሳውያን ይሄ የምሳደብ ማን ነው አሉ አያችሁ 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 ይዞ የመጡትን ኤው ምን ትፈልጋላችሁ ይባሉ እኮ መባረግ ነው የሚሉት ግን አቲቱዳቸው ልባቸው በጌታ ላይ ያላቸው በደንብ እንድታስተውሉ ፈልጋለሁ ለምን መሰላችሁ ጌታ በደጅ ነው እግዚአብሔር ይጎበኘናል ክብር ለጌታ ይሁን ከዛ በኋላ አየና ጌታ ኢየሱስ ክርስቶስ ያለውን የምሳደብ ማን ነው ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰረ ማን ችል አትችልም እያሉት ነው አትችልም ብለው ያስቡ ጀመረ ሐሳብ ውስጥ ነው ያለው ስለዚህ አፕሪሽን ወይም ደግሞ አክብሮት በምንድን ነው የሚገለጸው በቃል በስራ አ በሐሳብ ሐሳባቸው ውስጥ ያለውን ጌታ ያውቃል ኢየሱስ ማሳባቸው እያወቀ መልሶ ጠየቃቸው ለመሆኑ በልባችሁ ምን ታስባላችሁ እኔ አሁን ብጠይቃቸው በዚህ ሰዓት ፓስተር ይሄን ሲያገለግል ምን አስቦ ነው ልትል ምን አስቦ ነው ተጠራጣሪ እኔ ምንም አስቤ አይደለን? ማቴዎስ ወንገል ምዕራፍ አስራ ሶስት ሀምሳ ሁለት ላይ ነው ያቆምኩት ከሀምሳ ሶስት ነው የጀመርኩት ግልጽ ነው አይደለ የምለው ነገር ወገኖቼ ስንመጣ የእግዚአብሔር ቃል እኮ ወተት ነው የእግዚአብሔር ቃል ውሃ ነው ያጥባል ይቀድሳል ሃሌሉያ አቅም ይሰጣል ይመክራል ይመልሳል መንገድ ያስተካክላል እግዚአብሔር ቃል ግን ተጠቃሚ የምንሆነው ዋው ዛሬ ጌታ ልናገረኝ ነው ብሎ የሚመጡ ሰዎች ናቸው የምጠቀሙት ረክብር ለጌታ ይሁን የምገርማችሁ ኢየሱስ አንድ ጊዜ ያገለገለና ማቴዎስ ወንጌል ምዕራፍ 1 ራ አምስት ላይ ያለ ቃል ነው አልፌ ነው የምናገረው ግን ኢየሱስ ከዛ ወጥቶ ወደ ጥሮናና ወደ ሲዶና ሀገር ሄደ ይላል ማለት ወደ አህዛብ ሀገር ሄደ አይሁዶች ካሉበት ዞር ብሎ ሄደ አንድት ከነናዊት ልጇ በጣም የምትሰቃይባት መፍትሄ አጣች የባይድ አምልኮ ውስጥ ያሉ በሌሊት አረፋ የሚያስደፍቃት የምጥላት ተስፋ ያጣችችናት በጥሮስና ወደ ሲዶና እሱ ስመጣ ወደ ኢየሱስ ክርስቶስ መጣች አፕሪሽን ነው ምን አድናቆት ነው ምን ገብቶን በፊቱ ስንንቀጠቀጥ የሚሆነውን ነገር ነው የምነግራችሁ። ጌታ ሆይ የዳዊት ልጅ ሆይ እባክን ማረኝ ልጅን ኩፉኛ ይዞታል ብላ ጮህች ይላል አያችሁ ጮህች እርሱ ግን አንዳች አልመለሰላትም ደቀ መዛሙርቱም ቀርበው በኋላችን ተጫዋለች አሰናብታት እያሉ ለመኑት እባክን ይሄው ነው በኋላ ጌታ ኢየሱስ ክርስቶስ ያለውን ነገር እስትልት እኔ የልጆችን እንጀራ ለቡችላ አልሰጥም አለ ወይ እኛን አያርገን ምንም ብቸገር ምንድ ነው የምመጣው ውሻ ተባልኩኝ ብላ ትችላለች እንኳን ይሄን ይሄንን ጫፋችንን ሰዋናስደርስንኛ እንኳን የሆነውን አይደለም ያልሆነው ነው እንኳን እቺ ሴትዮ ግን ምን አለች እኮ በቃ ከውሾች ከቡችሎች የተረፈውን እሱን እንኳን ቢሆን ከልጆች የተረፈውን የሆነ የሆነ የምጣል ነገር ባክን ጣልልኝ አንቺ ሴት አላት ጌታ ምንድነው ውስጡ ያለው አክብሮቷን ፍርሃቷን ዝቅ ማለቷን አየና የለመንሽ ሁሉ ነገር ይደረግልሻል እስቲ ጮክ በሉ ና ይሄ አትቱድ ሳይኖር ይሄ በሌለበት ቦታ ይሄ በሌለበት ቦታ እንዴት ነው እግዚአብሔር መስራት እኮ ፈልጋል በረከቱ እኮ መጥቷል ቤታችን ውስጥ ገብቷል እግዚአብሔር በስራ ላይ ነው ያለው የሚያደንቅ ሰው ያስፈልጋል የሚያደንቅ ስላችሁ ምን ማለት ነው ማደንግ ማለት በቃ ጌታን በጣም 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 ማክበር ቀላል ነገር እንዳይመስለን ቤታችን የገባው ጌታ ክብር ለጌታ ይሁን እምገርማችሁ ያን ሰውዬ ሽባውን በኋላ ጌታ ኢየሱስ ክርስቶስ ምን አለ የትኛው ነው በቃ ከሁለቱ እነሱ ሽባ መፈወስ ስላልቻለ ዘም ብሎ በቻ አጣጥ ተሰረየል ያለ አጣጥ ተሰረየል የሚለው ማንም ልል ይችላል እንደው የእግዚአብሔር ልጅ ከሆነ ሽባውን ተነሳ ለምን አይልም ለምን ወደ ኃጢአት ይሄዳል አለ የትኛው ነው የምበልጠው ሽባን ተነስ ማለት ወይስ የኃጢአት እቅርታ ማድረግ የምበልጠውን ነበር ያደረግኩት መንፈሳዊ ስራ ነው የሰራሁት ካልክስ አንተ ሰው አልጋ ዘሂድ ያው የስጋ አይደለ ለፈለጋችሁት ተነሳ ሰውየው አልጋውን ተሸክሞ ሄደ አረ ክብር ለጌታ ይሁን ምንድን ለውጥ ያመጣ ካላችሁ ቤቱን ሞልተው አያችሁ በልባቸው ውስጥ ለጌታ ስፍራ ያልነበራቸው ሰዎች እያሉ ነገር ግን የጌታን ጌትነት አውቀው የታመመባቸው ወዳጃቸውን ይዘው ያመጡ ሰዎች እንዴት ተጠቀሙ ትመለከታላቸው በእውነት ይሄን የጌታ እራት ዛሬ ስንወስድ ሁሉ ጊዜ በየወሩ ስለምደረግ አቅልለው የሚያዩ ሰዎች አሉ ይሄንን አቅልለው ባለማክበር የሚያደርጉ ሰዎች አንዳንዶቹ ታሟል ሌሎችንም ደግሞ አንቀላፍቷል የታመሙም አሉ የሞቱም አሉ ለማለት ነው አክብረን ስንወስድ ግን ጌታ እኮ ስራ ብለን አድንቀን ስናደርግ ወገኖች ሆይ ቤታችን ውስጥ የእግዚአብሔር በረከት በፍጹም ግልጽነት እናያለን ክብር ለኢየሱስ ይሁን እቺ ሴትዮ ያለባትን ሁኔታ ተቀብላ በረከት ይዛ እናያለን። ጌታ ኢየሱስ ክርስቶስ በናዝሬት ያጣው ይሄንን ነው በቃ ደ ማርያም አይደለሽ እንደናቱ ዮሴፍ አይደል እንዳባቱ ወንድሞቹ እና ጋር እዚህ አይደል ያደገው ከስ ነው ያመጣው ይሄንን ነገር አሉ ያ የመጣው ነገር በሙሉ ምን ማለት ነው እንደቀላል ነገር መዝሙር አለ አይደል እንደቀላል ነገር የምል ወገኖች ወይ እንደቀላል ነገር እንዳና እግዚአብሔር ይርዳን ሁለተኛ አገልጋዮችን ማክበር አገልጋዮችም ይሄ የእግዚአብሔር ቃል ያዛል አገልጋዮች ብዙ ጊዜ አሁን አቢዝ አለ በትዳር ውስጥ አቢዝ ስኖር ሰዎች ምን ይላሉ አይ ትዳር ውስጥ አልገባም ይላሉ ጥሩ ትዳር የለም ማለት አይደለም መጋባት የእግዚአብሔር ፈቃድ አይደለም ማለት አይደለም ከመጀመሪያውኑ ትዳር የእግዚአብሔር ሐሳብ ነው የሰው ሐሳብ አይደለም ሰው ብቻውን ይኖር ዘንድ መልካም አይደለም ያለው ጌታ ነው ስለዚህ እዚህ ጋር የተበላሸ ነገር ካለ ሁሉንም አብረን ማበላሸት አይደለም መፍትሄው አገልጋዮችም እንደዙ ደግሞ ታዘዙን ተገዙልን እንደዚህ አድርጉ በማለታቸው አቢዝድ የሆነ ስልጣን ስላለ አገልጋዮቻችንን አናከብርም ማለት አይደለም የሚያገለግሉንን ስናከብራቸው እግዚአብሔር በረከት እኛ ላይ እንደሚመጣ ታላችሁ ከዚህ ክፍል አንድ አስፈሎን አምስት አስራ ሁለት አስራ ሶስት ላይ ወንድሞች በመሀከላችሁ በማካከላችሁ የምደቅሙትን በጌታ የሚገዟችሁን የሚገስሷቸውን ታውቁ ዘንድ ስለ ስራቸው በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናቸዋለሁ ይላል እና ይሄ ብጫ ያረኩበት አውቀ ነው እንዲ ተሳስቶ ነው ጳውሎስ ከመጠን እንዴት ነው በመጠኑም ካገኘን ይበቃል በመጠኑ መጠን ይልቅ አክብሯቸው አዲስ ክዳን ነው ስለ ምናቸው ስለ ስራቸው የሚያስተምሩ የሚገስጹ የሚመክሩ የሚሰብቁትን አክብሯቸው ወገኖች በማን ነው የምንገለግል ኤሪ ፕሬዚዳንት የአሜሪካ ፕሬዚዳንት እንኳን በአመት እኮ አንዴ ነው በቃ ይመጣል ስቴት ኦፍ ደ ዩኒየን ምናምን ንግግር ያደርጋሉ ተብለው እኮ አንዴ ነው የምጠበቁት ከበዛም አብዝተ ያል ይባላል በስቷል እንዴ የወጣ ብቻ ይባላል ግን እግዚአብሔር ግን በየሳምንቱ በየወንስደው ቃሉን ከፍተን እንናገራለን በእውነት አገልጋዮቻችንን ካልወደድ ካላከበር ናቸው ካልጸለይንላቸው እንዴት ነው የምንጠቀመው የሚመጣው በረከት ያልፋል ይሄ የጌታ ቃል ነው ይህም በማድረጋችን የሚገርማችሁ ነገር ይሄም በማድረጋችን ጌታ ራሱ ያለውን ተመልገቱ እናንተን የሚቀበል እኔን ይቀበለኛል እኔን የማይቀበል እናንተን አይቀበልም አለ ማለት ጌታን የሚቀበል አገልጋዮቹን ይቀበላል አንድ የሆነ ታሪክ ላንብብ ዘሁልቅ ምዕራፍ 12 ላይ ነው ታሪኩ ያለው ሙሴ አሮን ማርያም እነዚህ ቤተሰብ ናቸው ሲብሊንግስ እንደምንባለው ማለት ነው እዚህ ሙሴ ለሁሉም ታናሽ ነው ከውሃ ውስጥ ያወጣችው ማርያም ናት ተከታትላ የፈርዖን የልጅ ልጅ ጋር ሄዳ ከዛ በኋላ እናቷ አምጥታ አገናኝታ ያሳደገችው ማለት ነው አሮን ደግሞ እሱ አፍ በሌለው ጊዜ አፍ የሆነው ሰው ነው ሁለቱም ከሱ እሱን የረዱት ሰዎች ናቸው እግዚአብሔር ግን ሙሴን ነቢ አድርጎ በፊታቸው አቆመ ከዛ ሙሴ ደግሞ ኢትዮጵያዊ ልጅ አይቶ ወደደ አገባት ሁለቱ ቀስ ብለው ምን ማድረጉ ነው እሱ እንዴት ከእኛ ዘር ውጭ ሊያገባ ቻለ ይነጋገራሉ እሱ ብቻ ነው እንደ በሱ ብቻ ነው እንደ እግዚአብሔር ማለት ጀመሩ ምናቸው ተለወጠ አሁን አክብሮታቸው ተለወጠ የነበራቸው ቦታ ዝቅ አለ አቤት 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 በጣም የሚገርም ነገር ነው እግዚአብሔር ወዲያው ሙሴንና አሮንን ማርያምን እንዲህ አላቸው ሶስታችሁንም እፈልጋችኋለሁ አለ እንዲህ አይነት እንዲህ አይነት ጥሪ ደርሷችሁ ያቃል ግን አንድ ቀን ይመጣል ሁላችሁ ምኑ የምንባልበት ቀን ይመጣል አንድ ቀን ሶስታችሁንም እፈልጋችኋለሁ አላ እግዚአብሔር ምገር ነገር መፈለጉ ብቻ ሳይሆን ወደ መገናኛው ድንኳን ውጡ ብሎ ተናገረ ሶስቱም ወጡ እግዚአብሔርም በደመና አምድ ወረደ በድንኳኑ ደጃፍ ላይ ጠበቃቸው እግዚአብሔር በብሉ በዛኛው ብሉኪዳን ቤተ ቤተክርስቲያን መገናኛ ድንኳን ማለት ነው የት ጋር ነው እግዚአብሔር የሚገኘው ውስጥ እኮ ነው በአመት አንድ ጊዜ ልቀ ካህኑ ገመት ታስሮ ውስጥ ገብተው ነው ስራ የምሰራው እግዚአብሔር ግን እና አሁን ራሴ ይወጣለሁ አለ ፍለፊት እዚ እንገናኛለ ቁጭ አረጋቸው ምን ነበር ያላችሁት ሙሴ አልከሰሳቸውም ሙሴ አልከሰሳቸውም እግዚአብሔር ሰማ እስቲ አንተ እግዚአብሔር ሰማ በሉ የምነጋገሩትን ነገር ሰምቶ አመጣቸው አቆማቸው ከዛ በኋላ እግዚአብሔር ተናገራቸው ምን አላችሁ እሱ ከኛ አላችሁ አክብሮታችሁን አልጣችሁ? እኔ እኮ እናንተን የምናገረው በህልም ሊሆን ይችላል በራእይ ሊሆን ይችላል ከሙሴ ጋር እኩል አድርጋ አይደለም ማየ እሱን ፊት ለፊት ነው ማንዳግረዋል እግዚአብሔር የተባረከ ይሆን ደግሞ እንደዚህ አይነት ጥፋት ጠፍቶ ዝም ብያ ማርያም የአንቺ ችግር አሁን የከለር ጉዳይ አይደል ጥቁር አገባ ብለሻል ከዚህ በኋላ ይሄ የኮራሽበት መልክ እስክለወጥ ድረስ ለምጻም በለፐር በለፐርዚ ተመታች አይገርምም እግዚአብሔር ይሄ ፕሪንስፕል ተለውጧል ወደ አዲስ ክዳን ስንመጣ ማለት ሁላችንም ይሄ መከባበር የሚባለው ነገር ቀረ ማለት ነው ይሄ አይደለም አይደለም ወገኖች ሆይ በጣም እግዚአብሔር የሁላችሁ ለምንድን ነው የማይሰራው ምክንያቱም በረከታችን አጠገባችን ሆኖ ካላየ ነው በፍጹም ይሄ ነገራችን መፈወስ አለበት የሚገርማችው ጌታ ብዙ ጊዜ የተናገረው ይህንን ነው ኢየሩሳሌም ኢየሩሳሌም ነቢያትን የምትገድ ወደ እርሷ የተላኩትን የምትወግር አገልጋዮችሽን እስከ ዛሬ ድረስ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችን ሰበስብ ዘንድ ስንት ጊዜ ወደድኩኝ እናንተ አልወደዳችሁም እንሆ በጌታ ስም የምመጣ የተባረከ ነው እስክትሉ ድረስ ቤታችሁ የተፈታ ይሆናል አለ ከንግዲ በኋላ እኔ አይደለው በሱ ስም የሚመጣ የተባረከ ነው እስክትሉ ድረስ ቤታችሁ የተፈታ ይሆናል እግዚአብሔርን ማክበር ይሁንልን አገልጋዮችን ማክበር ይሁንልን ቆይ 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 አገልጋዮች እንደ ቢሆኑ ታዳ እንዴት ነው የምናደርገው እየሰማችሁኝ ነው አንደተኛ ሰው ስለማይ እሱም እስክቀሰቀስ ድረስ ይሄን ቦታ አላልፍም ሐዋርያው ጳውሎስ ለጢሞቴዎስ ስጽፍ እንደዚህ አለ በሽማግሌዎች ጉዳይ ከሁለት ወይም ከሶስት በስተቀር ከሁለት ወይም ከሶስት ሰው በቀር ማስረጃ እርግጠኛ እስካልሆንኩ ድረስ ለሌላ ሰው አትናገር አንዳንድ ጊዜ ዝም ብሎ ሰዎች ፓስተር እንዲያደርጓል ይላሉ እነሱም እኮ አርጓል ያላቸው ሌላ ሰው አለ እንጂ ምንም ማስረጃ የላቸው ማነው አንተን የስልክ ሽቦ ያደረገ ከዛ ተቀብለ ወደዛ እንድታስተላለፍ ቃሉ ግን ምን ይላል ው በሁለት በሶስት እስካልተመሰከረ ድረስ ምንም ነገር አትናገር ይላል ምስክርነት ግን? እፋቱ ትክክለኛ መሆኑ ከታወቀ ግን ቤተ ክርስቲያን መሪዎች እኮ ያሉት ለዚህ ነው አንዳንዱ ነገር በግል እንናገራለን የከበደ ነገር ከሆነ ደግሞ ለቤተ ክርስቲያን ሽማግሎች እንናገር ይሄንን ነገር እኔ ዝም ብዬ አይደለም ዝም ጋር እንደዚህ ሆነ ሳጣ ሆነ ማስረጃው ከሶስት በላይ ነው እና ይህን ነገር ልብ አድርጉ ብለን መናገር እንችላለን እንደዛ ለምመለከታቸው መናገርና በየጓዳው ብዙ ነገር መፍጠር አንድ አይደለም ምን ይሆናል መሰላችሁ በረከታችንን ከኛ ይወስድብናል እኛ ደግሞ እዚህ ያለነው እግዚአብሔር እንዲባርካችሁ ነው ስጮክ በሉና ምን በሉ እግዚአብሔር የተባረከ ይሁን ስለዚህ ጌታን እናከብረዋለን አገልጋዮቹን እናከብራለን የመጨረሻ ይህንን ካልን በኋላ እንጨርሳለን ወላጆችን ማክበር ይሄ ኮ መጽሐፍ ቅዱሳዊ ነገር ነው የምናገረው ወላጅን ማክበር አስር ትእዛዛት እንዳሉ ታውቃላችሁ አምስተኛው አባትና እናቴን አክብር እግዚአብሔር አምላክ በሚሰጥህ ምድር እድመህ እንድረዝ የሚላል ፎር አወርስ አይደለም እድመ የሚያረዝመው አባትና እናትን ማክበር እድመ ያስረዝማል እረ አንድ ላይ አሜን በሉ እንደ ልጆቻችንም እኮ ይህንን ነው ማስተማር ያለብን የጠፋው ነገር ይሄ ነው በተለይ በዚህ በአይል ውስጥ የጠፋው ነገር ይሄ ነው ይሄንን መናገር ቀስ ብለን አለ እኔ እንደሰበኩት ሳይሆን ቀስ ብለን ለልጆቻችን ወላጅን የማክበር ጥ- እግዚአብሔር ከአክብሮት ጋር ጉዳይ እንዳለው አስር ትእዛዛት አሉ አይደለም በመጽሐፍ ቅዱስ ላይ በብሉ ኪዳን አስር ትእዛዛት አሉ ላችሁ በሁለት ከፍለን እንየው የመጀመሪያው አራት እግዚአብሔርን አክብሩ ነው በአጭር ቃል ከዛ በታች ያለው ግን ው እርስ በራሳችሁ ተከባበሩ ነው አምስተኛውንም ጨምሮ አምስተኛው አባትና እናቴን አክብር ነው ሌላው አትግደር ዝሙት አታርግ እንዲህ አታርግ የምለው ምን ማለት ነው አድርግ የራሴን ያዝ ወደ ሌላ ነገር እንዳታይ ለምን ይሄ አክብሮት የጎደለው ነገር ውስጥ አትግባ ጋብቻ ክቡር ነው መኝታውም ንጹህ ነው አመንዝሮች ግን እግዚአብሔር ይቀጣል ስለዚህ እርስ በራሳችሁ ይህንን አድርጉ ነው የሚለው። ረ ክብር ለጌታ ይሁን የሌላውን ሰው ንብረት አትመኝ ስል ማለቱ ነው አክብር ስለዚህ አስርቱን ትእዛዛት በሁለት እንኳን ከከፈል ነው አራቱ ከእግዚአብሔር ጋር እግዚአብሔርን አክብር ማለት ነው ከአምስት ጀምሮ ያለው ደግሞ እርስ በራሳችን ነው ስለዚህ ይሄ አክብሮት ጌታን አገልጋዮችን እንበል እንጂ ወደ ታች ስንመጣ እርስ በራሳችን ወገኖች ሆይ ባይብል ስቴዲ ውስጥ መከባበር ከሌለ በረከቱ ያልፈናል የአገልግሎት ክፍላችን ኳየራችን የጸሎት ኅብረታችን ውስጥ መከባበር ከሌለ እግዚአብሔር ነቢይ አጠገባችን አስቀምጦ ሳንሰማ ሌላ ፍለጋ ደግሞ ሌላ ቦታ ልነድ እንችላለን ትልቁ ችግር አሁን ይሄ ይሄ ይሄንን በቃ እግዚአብሔር በቃ ወላጆቻችሁን አክብሩ ብያለሁ አላከበሩም በሌላ መንገድ እስቲ ባርካቸዋለሁ የሚል አምላክ አይደለም ልጆች ሆይ ኤፌሶን ስድስት አንድ ሶስት ላይ ለወላጆቻችሁ በጌታ ታዘዙ ይህ የምገባ ነውና መልካም እንዲሆንልህ እድመ በምድር ላይ እንድረዝም አባትና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛ ይቱ የተስፋ ቃል ያላት ህይወት ያለባት በረከት ያለባት ፊተኛ ይቷ ትእዛዝ ናት ይላል የአንገዳልቶችም ብዙ ስላላችሁ ይሄ በጣም ጠቃሚ ነገር ነው በጣም ደስ ይለኛል ልጆች ቤተሰቦቻቸውን ሲያከብሩ ሳይ በጣም ሲንከባከቧቸው ሳይ እግዚአብሔር የተባረከ ይሁን ሳላስፈቅድሽ ምሳሌ መጠቀመ ነው አይ ቅርብ ጊዜ ሌላ ስቴት የመጣ ሰው ሞር ባለቤትን እኔንም እዙ ነው የተዋወቅ ነው እንዴት ነው የምትኖረው ብለን ስንጠይቀው የነገረን ነገር በጣም ባረከን ሰውየው ብቻው ነው የምኖረው ሴት ልጁ አግብታለች የራሷ ቤት አላት ግን ዊክዴይስ ላይ ማለት ዊኬንድ ላይ ትመጣና ለሳምንቱ የሚያስፈልገው ለአባቷ ትሰራና ቦታ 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 ሲዛ ማታ ደግሞ ወደ ና ወደ ልጆቿ ትሄዳለች ማለት በአሜሪካ ሀገር ሰራተኛ መቅጠር አይችልም አ ተባባልን ማለት ነው ሪሊ እኛም እኮ ተበላሽተናል እኔ በጣም ነው የገረመኝ እና እንደዚህ ነው የምታደረገው ይሄ አሁን ይሄ አሁን በቃ ነበረ አሁን የተረሳ ነገር ነው እግዚአብሔር ይሄንን እይመልስልን ለምን ኢትዮጵያ የሆኑን ቤተሰቦቻችን ወገኖቼ ወይ ደውለንም ቢሆን አክብሮት በቃል ይገለጻል በስራግ በሐሳብ የሚገለጣል አያችሁ እኛ ምንም አቅም ባልነበረን ጊዜ ተሸክመውን አቅም የሆኑን ወላጆቻችንን እኛ ደግሞ አቅም እነሱ ሲያልጡ አቅም እንድንሆናቸው እንጂ አለ እንደው እንደ ትርፍቃ እንድናስቀምጣቸው አይደለም ይሄ በቃ በፍጹም ይሄ ምን ያመጣል መሰላችሁ የፈለገ ነገር ብንጸልይ ው የመጣው ቤታችን የገባው በረከት የሚያቆም ነገር ነው ክብር ለጌታ ይሁን እግዚአብሔር ይመስገን ይሁላችሁ ወደ ናዝሬት የመጣው በረከት ነው የተመለሰው መጣ ጌታ ኢየሱስ ክርስቶስ ቤታቸው ገባ ጸጋውን አዩት የሚያስተምርበትን ጥበብ አዩ የሚገርማችሁ ነው የተፈወሱትን ሰዎች ታሪኩን ሰምተዋል ትንሽ አገር ናት እስራኤል እየሆነ ያለው ነገር በደንብ ያውቃሉ ግን እንዴት ይቀበሉት እነሱ የፈለጉት እንዴት መሰላቸው የሚመጣው መሳሃ ይሄ የሚመጣው መሲ በፈረስ ላይ ተቀምጦ ሮማውያንን ጸጥ እያደረገ አይሁዲን ከፍ እያደረገ የሚያውረ የሚያውረበድብ ጌታ ነበር የመሰላቸው የመጣበት እውነታ ሊቀበሉ አልቻሉም ነገ ደግሞ በአያ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ሊሄድ ነው ይሄ በፍጹም አልተስማማንም ነው ያሉት በረከቱ አለ እኛ የምንጠብቅበት መንገድ ግን ሌላ ነው ወገኖች ሆይ በእውነት እግዚአብሔርን በህይወታችን እንድናከብረው ጌታ ይፈልጋል ወደ ጌታ ራት ስለምንሄድ እስቲ የመዝጋውን ሀሳብ መጨረሻውን ሀሳብ እናይና ለጌታን ራት አብረን እንወስዳለን ከእግዚአብሔር ጉብኝትና በረከት ለመቀበል በህይወታችን ጌታን ማክበር ዋነኛ ነገር ነው ብዙ ነገር ፈትሸን ለ እኔ ግን ምን ነው ቆይ ለምንድነው ይሄ ነገር እንደዚህ የምን ፈትሻቸው ነገሮች አሉ አይደል እስቲ ይሄንን አሁን አትቱዳችንን እንፈትሽ በእውነት ነ እሁድ ስለሆነ ነው የመጣሁት ወይስ የጌታን ቃል ናፊቅ ነው በእውነት እዛ እንገናኝ ተባብለን ቀጠሮ ከሰው ጋር ስላለን ነው የመጣ ነው ወይስ በእውነት የእግዚአብሔር ጌታው ዛሬ ተናገረኝ ብለን ነው የመጣ ነው አንድ ታሪክ አነበብኩኝ እና ባልና ምስት ተቀምጠዋል ከፊታቸው ደግሞ ሌሎች ባልና ምስት ህጻን ልጅ ይዘው ቁጭ ብለዋል ፓስተሩ እየሰበከ ያው ፕሮግራሙ አለቀ ከዛ በኋላ ዛሬ ፓስተሩ መልእክት ነጥብ እንደሌለው አይታል አይደለም ወይ አላቸው እሷ ለባሏ እኔ ነጥብ እንዳለው እንጂ እንደሌለው አልገባኝም አላት ባልየው አሜን በሉ ስለዚህ ባል አይ ነጥብ እንዳለው ነው እኔ ያልሹ አልገባኝም እንደዚህ እንትናላለን ማለት ደግሞ ሙዚቃ እንትን ስሉ ዘማሪዎቹ እንትን ስሉ ኖታውን እንትን እንዳሉና እንዳልተሳካላቸው እንደው ምን ቢያደረጉ ዛሬ እንትን እንዳሉ አይታሃል ወይ አለችው አይ እኔ አላየው እኔ በእውነቱ ከሆነ እንደ እንደዛሬ በወርሽፕ ተባሪክ አላውቅም ከዛ ህፃን ይዞኛ ፊት ቁጭ ያሉት ሰዎች ደግሞ ህፃኑን ትንትን እንደረበሸ ምናምን ሰማ ወይ አይን አልሰማውም እሺ እንትን አደረገችውን ልብስ አይታለ ወይ ማ አላየውም ታዳ አንተ ምን ውን ቸርቸልኩ አያችሁ ሰው የምፈልገውን ነገር ያገኛል ማለት ነው እሷ ፖይንት ይዛ ነው የሄደችው ተሰናከለች እንጂ አልተጠቀመችም ባሉ አገን ዘው ሆነው ሆኖል በሰም ነገር እየሰማ ሰም መቀመጫውም ያው ሆኖ እሱ ግን ተጠቅሞ ተባርኩ አንቺ የምትዩ ነገር ነው ምን ፓስተር አብረን አይደለ የመጻፍ ያነበብነው ዝም ብየ ፈጥሬ አይደለም የሆነውን ነገር ወገኖች ክሪቲካል ከመሆን ጻጉር ከመሰንጠቅ ይባላል ወይ ሳይባል ማስተሳክ የምባለው ልንገራቸው ሰፈር ውስጥ ያለ ጠበል የልጥ መዘፍዘፊያ ይሆናል ይባላል ሰፈር ውስጥ ያለ ገባቸው አይደል ሰው ለጠበል ይሄድና ለራሱም ጠጥቶ ሩቅ ላሉት በኮዳ ይዞ ይሄዳል እዛው ሰፈር ውስጥ ያሉት ግን ብርድ ልብስ ይዘፈዘፉበታል አጠገባችን ያለውን በረከት እንድናይ ጌታ ይርዳን በእውነት ይሄ ልባችን ስላወጥ አሁን አጠገባችን ያለው ባላችን ሌላ ሰው ነው ልባችን ስለወጥ አጠገባችን ያለ ጌታ የሰጠን የትዳር ጓደኛችን ሌላ ሰው ናት ችግሩ እኛ ውስጥ ነው ያለው እንጂ እዛ አይደለም ያለው ክብር ለጌታ ይሁን አንድ ሄተ ቀጥለ ተናገር እያለች እስቲ ሁላችሁም እጆቻችንን ወደ ጌታ እናነሳለን ልባርካችሁ በእውነት ይሄ በረከት ይህ ቃል በተነገረበት ቀን ቤታችን ይገባል ጌታ ምን አለ ብንለው በረከት ነው ለአንቺ ያለኝ በረከት ነው ለአንተ ያለኝ ነው የምለው በጎ ስጦታ ፍጹምን በረከት ከብርሃናት አባት ከእግዚአብሔር ዘንድ እንዲያው ይወርዳሉ ይላል ወገኖቼ ልባርካችሁ ስትጆቻችሁ እግዚአብሔር ደግሞ ሲባርከን ወገኖች እያንዳንዳችንን ለይቶ ስለሚያቅ በሚያስፈልገን አቅጣጫ ይባርከናል ሃሌሉያ በኢየሱስ ስም የእግዚአብሔር የፊቱ ብርሃን በእናንተ ላይ ያብራ እግዚአብሔር ጸሎታችሁን ይስማ ቁርባናችሁን ይቀበላችሁ እግዚአብሔር ከሰማይ ይመልከታችሁ እግዚአብሔር እጃችሁን ያዝ እግዚአብሔር ሰላም ያብዛላችሁ እግዚአብሔር በፊታችሁ ይውጣ በጌታ ስም ባረኳችሁ የእግዚአብሔር በረከት ባለጠጋ የሚያደርግ በረከት ሐዘን የሌለበት በረከት ምንጩ እግዚአብሔር የሆነ በረከት ያግኛችሁ እግዚአብሔር እናንተና ትዳራችሁን ይባርክ እግዚአብሔር ልጆቻችሁን ይባርክ እግዚአብሔር በፊታቸው ይውጣጃቸውን የያዝ በኢየሱስ ክርስቶስ ጌታ ስም የእግዚአብሔር አብ ፍቅር የልጁም መጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ እብረት ከሁላችሁም ጋር ይሁን